ተጨማሪ የትግራይ ህዝብ ከበባ የሚፈጽምበት ተጨማሪ የትግራይ መሬት የሚይዝበት ተጨማሪ በትግራይ ላይ ጄኖሳይድ ለመፈጸም የሚዘጋጁበት ሰነድ ነው ነው የትግራይ ህዝብን እስከ መጨረሻው ድረስ እስካላጠፋን ድረስ የሰላምም ሆነ የመረጋጋት ሁኔታ አይፈጠርም የሚል አንድምታ ያለው ነው። ከድምጾ ያለ ቴሌቪዥን እይታ ዝግጅት ጋር ቆይታ የነበራቸው ተንታኞች የፋሽስቱ አብይ አህመድ ቡድን በአንድ በኩል ሰላምና ድርድር እያለ በሌላ በኩል ግን በትግራይ የጀመረው የጄኖሳይድ ወንጀል አጠናክሮ ለመቀጠል እየተዘጋጀ መሆኑን ከራሱ ሸልኮ የወጣው ሰነድ ማጋለጡን ይናገራሉ። የሰላምና የዲፕሎማሲ ሰነድ ብለው አዲስ ማስፈሻያ ብለው የፈጠሩት ነገር ምንድነው? በአዲስ አቅም በአዲስ ኦሪንቴሽን በአዲስ የኃይል አሰላለፍ እንዲያውም ቃል በቃል ምን ነው የሚለው ዲፕሎማሲያዊና የውጭ ግንኙነታችንን አድሰን አስተካክለን ያለውን ዓለም አቀፋዊ ውጥረት አርግበን ከጦርነት አውድ ሂደቱ ጋር በተሰናሰለ መልኩ በአዲስ መልኩ ትግራይን መግጠም ነው የሚለው። በዚህ መሰረት ትግራይን ለአንድነትና ለመጨረሻ ለመጨፍለቅ የተዘጋጀ ሰነድ ነው ማለት ይቻላል። የዓለም አቀፍ ማህበረሰብ በመሸወድ በማታለል ጦርነቱ እንዴት ማስቀጠል ይችላል የሚል ነው በዋናነት ጨምቀስተው። ስለዚህ ከበባው በማስቀጠል ብቻ የትግራይ ህዝብ ማጥፋት ይችላል። ምክንያቱም ከበባው ከቀጠለ የመድኃኒት እጦት አለ፣ የምግብ እጦት አለ። ስለዚህ በረሃብና በበሽታ የትግራይ ህዝብ ያልቃል ነው። ስለዚህ ያሉን ከተቻለ ደግሞ ጦርነት ያካሄድ ከበባውም አዋህደ እንደ ስትራቴጂ ይህን ህዝብ ማጥፋት የሚል እቅድ እንዳላቸው በይፋ እየገለጹ ነው ማለት ነው። የፋሽስት አብይ አህመድ ቡድን በትግራይ ህዝብ ላይ የጀመረው ጄኖሳይድ በማስቆም ያጣውን የዲፕሎማሲ ውድቀት ከመመለስ ይልቅ ዓለምን በማታለል የጄኖሳይድ ወንጀል ለመቀጠል መምረጡን ተንታኞቹ ገልጸዋል። የችግሩን መንስኤ ዓለም አቀፍ የተገለለበት በዲፕሎማሲ የተነጠለበት ብሎም ህልውናው የሚያጣበት አጋጣሚ እንዳለ ያምና ችግሩ ከምንጩ ከማድረቅ ይልቅ እንዴት ችግሩን ማስቀጠል ይችላሉ ዓለም ያታለልኩ ነው የሚሉት። የአፍሪካ ሀገራትና የአፍሪካ ህብረትን ያዩበት የአፍሪካ ህብረት እንደፈለክ ማኒፕሌት ልታደርገው የምትችል ኦርጋናይዜሽን እንደሆነ መሪዎቹን ደለና ጉርሻ ሰጥተን እንሸውዳቸዋለን የሚል ነው። እንደው አንዳንዱ ምን አይነት ነገር ነው የሚነግሩን? ኦባሳንጆ የሚባሉ አንድ ጉምቱ የሆኑ ፖለቲከኛና ዲፕሎማት ለነሱ አገልጋይ እንደሆኑ ሁሉ ነው የሚገልጸው። የአማራ ሊሂቃን ይሄ ጦር ፈላጊ የሆኑ የአማራ ሊሂቃን በተለይ የትግራይን ህዝብ አምርሮ የሚጠሉና አቅም ቢፈቅድላቸው ለማጥፋት የሚሯረጡ ኃይሎች የጻፉት ይመስላል። አንድ ስብዕናቸውና ባህላቸው፣ ማንነታቸው፣ አቅማቸው በግልጽ ያሳያል ሰነዱ። ምዕራባውያን ይሄ ጦርነት የተነሳው ህወሀት የሚባል እምቢተኛ ኃይል ሰሜን እዝ ስላጠቃ ነው ብለን ብንነግራቸው አልተዋጠላቸውም ነው የሚለው። ከዚህ ጀምሮ ሰክሴሲቭሊ ያሉ ነገሮች ላይ አሜሪካውያንና ምዕራባውያን እየወሰዱት ያለው አቋም ለእኛ በጣም ምቹ አይደለም፣ የሚገፋ ነው የሚለው። ፋሽስቱ ቡድን የዓለም ሀገራትና የዓለም ተቋማት እየተመለከተበት ያለው መነጽር ከራሱ አውዳሚ አስተሳሰብ ጋር ነው ያሉት ዶክተር ሙዑዝ ግደይና አቶ ዘርአይ ኃይለ ማርያም በሰነዱ ላይ ከፍተኛ ጥንቃቄ ያደረጉት ለአምባገነኑ ኢሳያስ አፈወርቂ ላለማስቀየም ነውም ብለዋል። ለምሳሌ ዓለም አቀፍ ተጽዕኖ ፈጣሪ ድርጅቶች ላይ ለምርጫ የሚቀርቡ ሀገራት ካሉ በየካፒታሉ የዞርን ሂደን ዓላማችን በማሳየት እኛ ለእነሱ ድጋፍ እንደምንሰጣቸው አሳምነን እነሱ ደግሞ የእኛን ትግራይ ላይ የፈለግነውን አድርገን የፈለግነውን ፈጽመን ተጠያቂ ማንሆንበት መድረክን መፍጠር መቻል አለብን ይላል። የኤርትራ መንግስት አለቃቸው ነው፣ ይህን ማወቅ አለብን። ስለዚህ የነ አብይ ቡድን ደፍሮ ኢሳያስን የሚያክል አለቃቸው በሰነዱ ሀሜት ሊያስቀምጡ አይችሉም። ምክንያቱም ይሄ ሰነድ ሀሜት ነው፣ ለሀገራት ሀሜት ስለሆነ ማለት ነው። ሀሜትን በሀሜት ለመመለስ ኢሳያስ አለቃቸው ስለሆነ የአለቃቸው ስም የእግዚአብሔር ስም ከንቶታ አንሳ ነው የሚለው መጽሐፉ እንደዛ ይመስለኛል።